በቅድሚያም አርስተ ዜናዎች የኢትዮጵያ ቃለ ህይወት ስራ አስፈጻሚ ኮሚቴና ብሔራዊ ቦርድ ሰኔ 22 ና 23 ያካሄዱት ስብሰባ በስኬት መጠናቀቁ ተገለጸ በኢትዮጵያ ቃል ህይወት ቤተክርስቲያን የሚሽን መብሪያ በደቡብ አፍሪካ ኢትዮጵያውያንን የተላኩ 72 ብሔራዊ ወንጌላውያንን ስልጠና ሰጠ በኢትዮጵያ ቃለህይወት ህይወት ብሔራዊ ተንቀሳቃሽ የመሪነት ስልጠና አገልግሎት ተከታታይ የመሪነት ስልጠናዎችን በመስጠት ላይ መሆኑ ተገለጸ በፓኪስታን በቡድን በመደራጀት አንዲት ክርስቲያን እህትን አግተው ግድያ የፈጸሙ ተጠርጣሪዎች ፍርድ ቤት ቀረቡ በቻይና የሄናን ግዛት አስተዳደር ክርስቲያኖችን በቤተ ክርስቲያን አምልኮና የጸሎት ፕሮግራም ላይ ለመታደም ኦንላይን ማመልከት እንዳለባቸው አስገዳጅ ህግ ወጣ ሰላም ጤና ይስጥልን ውድ ተመልካቾቻችን የበየሳምንቱ የሚቀርብላችሁ ዜና ህይወት ነው ከዜና ህይወት ጋር አብራችሁ መቆየው እኔ ጽጌ ሬዳ አለሙ ነኝ ከመላው የስቱዲዮ ባለማዎች ጋር በቅድሚያ የአገር ዜናዎችን ይሽቅርባለሁ የኢትዮጵያ ቃለ ህይወት ስራ አስፈጻሚ ኮሚቴ ብሔራዊ ቦርድ ሰኔ 22 ና 23 በአካሄደው ስብሰባ በስኬት መጠናቀቁ ተገለጸ ሪፖርተራችን አልፋ ጸጋዬ እንደሚከተለው ታቀርበዋለች የኢትዮጵያ ቃለ ህይወት ቤተ ዋና ጸሐፊ ዶክተር ስምዎን ሙላቱ በተለይ ለህይወት ቲቪ እንደተናገሩት ቤተ ክርስቲያኒቱ በ2020 ምህረት መቶኛ መቷን ለማክበር ቅድመ ዝግጅት በጀመረችበት በዚህ ወቅት የተካሄዱት እነዚህ የምክክር መድረጎች ፍሬያማ ነበሩ በተለይ ደግሞ የቤተ ክርስቲያኒቱ ስልታዊ ቅድ አብይት ትኩረቶች የሆኑትን ወንጌልን በትቃት ማሰራጫት ሰዎችን የተሰጡ የክርስቶስ ደቀ መዛሙርት ማድረግ ተተኪውን ትውልድ ማብቃት በቂ አገልጋዮችን በብዛትና በጥራት ማሰልጠን ሴቶች በተገቢ ደረጃ ማሳተፍ ና የገንዘብ አቅም ማሳደግ ተገቢው ትኩረት ተሰጥቷቸው እንዲሰራ አቅጣጫ ተቀምጧል በብሔራዊ ቦርዱ ደረጃ ከፍተኛ ትኩረት ከተሰጣቸው አገልግሎቶች አንዱ ቤተ ክርስቲያኒቱ በማንቀሳቀስ ላይ ያለችው የህይወት ቲቪ አገልግሎትን አጠናክሮ የማስቀጠል ጉዳይ እንደሆነ ዋና ጸሐፊ ዶክተር ስሞ ሙላት ተናግረዋል የኢትዮጵያ አካል የስራ አስፈጻሚ ኮሚቴና የኢትዮጵያ ቃለ ቤተክርስቲያን የብሔራዊ ቦርድ ስብሰባ ባለፉት ባለፈው ሳምንት ነበረ በኢትዮጵያ ቤተ ቤተክርስቲያን ዋናው ጽፈት ቤት እግዚአብሔር መልካም ጊዜ ሰጥቶናል እግዚአብሔር በሀያ ሀያ በተለይ የኢትዮጵያ ቃለት ቤተክርስቲያን የተመሰረተችበት መቶኛ ዓመት የሚከበርበት ወቅት ነው እዛ እስክንደርስ ድረስ እግዚአብሔር በሰጠን ራይ መሰረት በስልታዊ ቅዳችን መሰረት መሰራት የሚገባቸው ብዙ ስራዎች ስላሉ እነሱን በአንድነት ከአጥቢያ ጀምሮ እስከ ሀገር አቀፍ ተባብረን የምንሰራባቸውን ጉዳዮች ላይ ጥልቅ ውይይት ተደርጓል በገንዘብ እግዚአብሔር የሰጠን ራእይ እንዴት መደገፍ እንዳለብን እንደሁም ደግሞ እግዚአብሔር የሰጠን የህይወት ቲቪ የሚዲያ አገልግሎትን ሁሉም የቃሌዎት መዋቅሮች እንዴት ሊደግፉት እንደሚችሉ እና በሌሎቹም ዋና ዋና ጉዳዮች ላይ ውይይት የተደረገበትና እግዚአብሔርን መልካም ጊዜ የሰጠን ስለሆነ ክብር ለእግዚአብሔር ይሁን እንደ ዋና ጸሐፊው ገለጻ ከዚህ የዲጂታል ሚዲያ አገልግሎት አንጻር ከአጥቢያ ቤተ ክርስቲያናት እስከ አገር አቀፍ የሚደረገው ድጋፍ ተጠናክሮ እንደሚቀጥልና ና በሁሉም መዋቅሮች አገልግሎቱን ለመደገፍ ቃል የተገባው ገንዘብ በቶሎ ገቢ እንዲደረግ ውይይት ተደርጓል ከዚህም በተጨማሪ የቤተ ክርስቲያኒቱ ዋና ተልኮ ለሆነው የወንጌል ስኬት ሁሉም ወገኖች እጅ ለእጅ ተያይዘው እንዲሰሩ አቅጣጫ መቀመጡን ዋና ጸሐፊ ዶክተር ስሙን በተለይ ለዝግጅት ክፍላችን ገልጸዋል በኢትዮጵያ ቃለት ቤተ ክርስቲያን የሚሽን መምሪያ በደቡብ አፍሪካ ኢትዮጵያውያንን የተላኩ 72 ብሔራዊ ወንጌላውያንን ስልጠና ሰጠ ሪፖርተራችን ለምለም ተክሉ እንደሚከተለው ታቀርበዋለች በኢትዮጵያ ቃለዩት ቤተ ክርስቲያን የሚሽን ስመምሪ አስተባባሪ የሆኑት ዶክተር ቀለሚቃና ለዝግጅት ክፍላችን እንደተናገሩ ሰኔ 2ያና 21 ቀን 2015 ዓ ም በቆሬ ብርሃነ ወንጌል በተሰጠው በዚሁ ስልጠና መክፈቻ ላይ የወቅቱ የኢትዮጵያ ቃለዩት ቤተ ክርስቲያን ዋና ጸሐፊ ዶክተር ስማ ሙላቱ ተገኝተው ቃለ እግዚአብሔርን አካፍለዋል ስልጠናው የተሰጣቸውም ብሔራዊ ወንጌላውያን የላኩትና በደቡብ አፍሪካ ምድር የሚገኙት ቤተ ሰባት ሲሆኑ እነሱም በኢትዮጵያ ቃለዊት ቤተ ክርስቲያን በደቡብ አፍሪካ የኬፕታውን አጥቢያ አያ ብሔራዊ ወንጌላውያንን በመደገፍ ላይ የምትገኝ የፍርደን በርግ አጥቢያ አስር ብሔራዊ ወንጌላውያንን በመደገፍ ላይ የምትገኝ የፕሪቶሪያ አጥቢያ አስር ወንጌላውያንን በመደገፍ ላይ የምትገኝ የባርባቶን አጥቢያ አምስት ብሔራዊ ወንጌላውያንን በመደገፍ ላይ የምትገኝ የሲሪስ አጥቢያ እንዲሁም አምስት ብሔራዊ ወንጌላውያንን የምትደግፍ የላክትንበርግ አጥቢያ ስድስት ብሔራዊ ወንጌላውያንን በመደገፍ ላይ የምትገኝ ደርባን የአለም ብርሃን አጥቢያ ቤተ ክርስቲያን አያራት ብሔራዊ ወንጌላውያንን በመደገፍ ላይ የምትገኝ በቅርቡ ደግሞ ዘጠኙን የምትልክ እንዲሁም ኪምበርሊ ቤቴል ፔንቴኮስታል ቤተ ክርስቲያን አምስት ብሔራዊ ወንጌላውያንም በመደገፍ ላይ የምትገኝ መሆናቸውን ዶክተር ቀለሚቃና ተናግረዋል ስልጠናውን የወሰዱት በደቡብ አፍሪካ በሚገኙ ኢትዮጵያውያን ቤተ ክርስቲያናት የተላኩ ሰባአራት ብሔራዊ ወንጌላውያን ጥሪ ተደርጎላቸው የነበረ ቢሆንም ሁለቱ በግል ችግር ምክንያት መገኘት ባለመቻላቸው ሰባ ሁለቱ በስልጠናው ላይ መታደማቸው ታውቀዋል ለነዚህ ብሔራዊ ወንጌላውያን ስልጠናውን የሰጡት የሚሽን መምሪያ አስተባባሪው ዶክተር ቀለሜ ቃና መጋቢ ኑርጋ ኑርጋና አቶ አየለ ቶርሴ እንደሆኑ ታውቋል ዶክተር ቀለሜ ቃና የታላቁ ተልእኮ መጽሐፍ ቅዱሳዊ መሰረት በሚል ርዕስ ሰፋ ያለ መልእክት ያስተላለፉ ሲሆን መጋቢ አደሰ ኑርጋ ደግሞ አስተዳደራዊና የመስክ አገልግሎት አጽንኦትን በተመለከተ ለሰልጣኞቹ ማብራሪያ ሰጥተዋል በመርሃ ግብሩ መካከል የውይይት የምክክር የጸሎት እንዲሁም የጥያቄና መልስ ቆይታዎች ተካሂደዋል በመጨረሻም የወቅቱ የኢትዮጵያ ቃላዊት ቤተ ክርስቲያን ምክትል ዋና ጸሐፊ የሆኑት ዶክተር ኤርሚያስ ማሞ በርቱ ሙሉ ትኩረታችሁንም በተጠራችሁበት የክርስቶስ ወንጌል ላይ አድርጉ የሚል መልእክት ካስተላለፉ በኋላ ቡራኪ አድርገው የመራ ግብሩ ፍጻሜ ሆኗል በኢትዮጵያ ቃለ ቤተ ቤተክርስቲያን ብሔራዊ ተንቀሳቃሽ የመሪነት ስልጠና አገልግሎት ተከታታይ የመሪነት ስልጠናዎችን በመስጠት ላይ መሆኑን ተገለጸ ሪፖርተራችን አልፋ ፀጋይ እንደሚከተለው ታቀርበዋለች መጋቢ ቴዎፍሎስ ተስፋኤ በተለይ ለህይወት ቲቪ እንደተናገሩት ካለፈው መያዝ አጋማሽ ወደዚህ በበርካታ ቀጠናዎች ልዩ ህብረቶች በመሪነት ላይ ለአባቶች ለወጣቶች ለሴቶች ለመጋቢያን ወንጌላውያን መሪዎች ተከታታይ ስልጠናዎችን በመስጠት ላይ ይገኛሉ አገልግሎቱ በ አምስቱም የቃለ ህይወት ቀጠናዎችና በአስሩም ልዩ ህብረቶች ስልጠናዎችን ለመስጠት አቅዶ በመንቀሳቀስ ላይ የሚገኝ ሲሆን እስካሁን ድረስ ለስምንት ቀጠናዎች ለሶስት ልዩ ህብረቶች ስልጠና መስጠት ችሏል እንደ መጋቢት ዘገባ እስካሁን ስልጠናውን ያገኙ ስምንት ቀጠናዎች ደቡብ ቀጠና ዲላ ምስራቅ ጎጂ ቀጠና ደቡብ ሸዋ ቀጠና ቦቢቾ ደቡብ ምስራቅ ሸዋ ቀጠና ድራሜ ምዕራብ ቀጠና ጄማ ምዕራብ ደቡብ ቀጠና ቦንጋ ደቡብ ምዕራብ ቀጠና አርባ ምንጭ እና ደቡብ ምዕራብ ሸዋ ወሊሶ ናቸው ስልጠናውን ያገኙ ልዩ ህብረቶች ደግሞ ደቡብ ምዕራብ ሸዋ ልዩ ህብረት አምቦ ሰባት ቤት ጉራጌ ልዩ ህብረት እና ምዕራብ አርሲ ልዩ ህብረት ናቸው እንደ መጋቢት ፍሎስ ገለጻ አገልግሎቱ በ የማስተባሪያ ስራ መጽሐፍ ምዕራፍ 2 ከቁጥር 17 ጀምሮ በተዘረዘሩት ነጥቦች ላይ ያተኮረ ነው እነዚህ የትኩረት አቅጣጫዎች በሁሉም ቀጠናዎችና ልዩ ህብረቶች ጉብኝትን ስልጠና እና ውይይትን በመካሄድ መረጃ ማሰባሰብ የቤተ ክርስቲያንን መተዳደሪያ ደንብና የእምነት አቋም መርብሮ መጽሐፍ ቅዱሳዊ ወቅታዊ ይዘትን እንዲላበስ ማስቻል የመድረክ አገልግሎት የገላጭ ስብከት ቅርጽና ይዘት እንዲኖራቸው ስልጠና መስጠት ሀሰተኛ ነቢያትና ሐዋርያትን በተመለከተ በስልጠና የታገዘ አንድ ወጥ አቋም እንዲኖር መስራት የእረኝነት አገልግሎትን በስልጠና በመደገፍ ማጠናከር ባህላዊ አምልኮች በታሪካዊ ዳራዎች ዘርፍ በመጽሐፍ ቅዱሳዊ አስተምሮ በመፈተሽ እንደአስፈላጊነቱ የእርምት እርምጃ መውሰድ ና ከአጥቢያ ተኮር መጽሐፍ ቅዱሳዊ ልማት ጋር የተያዙ ስራዎችን ማከናወን መሆናቸውን መጋቢ ቴፍሎስ ተናግረዋል ከዚህ በተጨማሪ እርሻል በእግዚአብሔር መንገድ ወይም ፋርሚንግ ጋድስ የሚል ና የግብርና አውደ ጠብቆ የሚሰት ትምህርት መኖሩን መጋቢው ለህይወት ቲቪ ተናግረዋል ውድ የዜና ሕይወት ተከታታዮች አሁን ደግሞ ወደ ውጭ አገራ ዜናዎች እናልፋለን በፓኪስታን በቡድን በመደራጀት አንዲት ክርስቲያን እህትን አግተው ግድያ የፈጸሙ ተጠርጣሪዎች ፍርድ ቤት ቀረቡ ከፓኪስታን ላሁር ሞርኒንግ ስታርስ እንደዘገበው ማሻ ዚያ ኢምራን የተባለች አንዲት የ40 ዓመት ፓኪስታናው ክርስቲያን እህት በጽንፈኞች ታግታ ከተወሰደች በኋላ ከተጠርጣሪዎች መካከል ቁጥር አንድ ግለሰብ አግብታ ሃይማኖቷን ወደ እስልምና እንድትለውጥ ጥያቄ ቀርቦላት ነበረ በፓኪስታን ላሆር የተሰኘው ችሎት ላይም የወንጀል አፈጻጸም ዝርዝር ቃል የቀረበ ሲሆን በችሎቱ ላይ የእግታ ስራ በቡድን የተደራጀ ተጠርጣሪዎች መፈጸሙም ተነግሯል እርሷ ግን የተረዳችውን የክርስቶስ ወንጌልን ፈጽሞ በምንም እንደማትለውጥ በመግለጽ በእንቢቷ በመጽናቷ ተገዶ መደፈርን ጨምሮ ከፍተኛ እንግልትና ስቃይ እንደደረሰባትም ችሎት ቀርባ ተናግራለች የማሻዚያ ኤምራን ወንድም የሆነው ዛፋር ለላሆር ፍርድ ቤት እንደገለጸው የእህቱ ባል ከአንድ አመት ከስድስት ወር በፊት በተመሳሳይ መልኩ በሃይማኖት ጽንፈኞች ታግቶ መገደሉን ገልጾ ቤተሰቡ በተደጋጋሚ ለፍትህ አካላት አቤቱታን ቢያቀርብም ግድያው በቸልታ መታለፉን ገልጿል ዛፋርማሲ አያይዞ እህቱ በወረበሎች ለቀናት የቆየ አካላዊ ስቃይ እንደደረሰባት ተናግሮ አስክሬኗ በተገኘበት ወቅትም አንገቷ በስለት ተቀልቶ አሲት ተደፍቶባት እንደነበር ጭምርም በመግለጽ የፍርድ ቤቱ ውሳኔ ጠንከር ያለ እንዲሆን ተማጽኗል ግለሰቡን አያይዞ የህቱ ግድያ ልክ እንደ ባሏ ተድበስብሶ ሳይቀር ተጠርጣሪዎቹ በጊዜው ተይዘው ፍርድ ቤት መቅረብ እንዳለባቸውም ተናግራለች በመጨረሻም ተጠርጣሪዎቹ በቁጥጥር ስር ውለው ምርመራ ከተካሄደ በኋላ ጉዳያቸው ፍርድ ቤት መያዙንና አንዳንዶቹም ወንጀል መፈጸማቸውን ማመናቸውም የሞርኒንግ ስታር ፓኪስታን የላሁር ቅርንጫፍ ዘግቧል በቻይና የሄናን ግዛት አስተዳደር ክርስቲያኖች በቤተ ክርስቲያን የአምልኮና የጸሎት ፕሮግራም ላይ ለመታደም ኦንላይን ማመልከት እንዳለባቸው አስገዳጅ ሆጣ ሪፖርተራችን ዳዊት ጨራ እንደሚከተል የግዛቱ ክርስቲያኖች የቤተ ክርስቲያን ፕሮግራም መጠደም ሲፈልጉ ተንቀሳቃሽ ስልኮቻቸውን በመጠቀም የክልሉ መንግስት አዲስ ባዘጋጀው ና ስማርት ሪሊጅን ተብሎ በሚታወቀው አፕሊኬሽን ወይም መተግበሪያ ላይ ያለውን ፎርም በመሙላት ፈቃድ መጠየቅ ይኖርባቸዋል ይህንንም ተከትሎ ወደ ቤተ ክርስቲያን የሚሄዱ ና በቅዱስ ነብራት ላይ የሚገኙ ክርስቲያኖች ቁጥር እጅግ መመናመኑ ና በአማኞች ዘንድ ፍርሀትና ግራ መጋባት መፈጠሩ ዘገባዎች ያስረዳሉ አንዱ የክርስቲያኖች ስጋት ደግሞ ይህን ባህናን ግዛት የተጀመረውን የአምልኮና የመንፈሳዊ ህብረት ማነቆ ወደ ሌሎች አገሪቱ ግዛቶች እንዳይስፋፋ መፈራቱ ነው ይላል ዘገባው የግዛትቱ መንግስት አስተዳዳሪዎች ይህንን ቁጥጥር የማድረግ አስፈላጊነት ምን እንደሆነ ተጠይቀው በሰጡት ምላሽ የግዛትቱ ህዝብ ብዛት እጅግ ከፍተኛ በመሆኑ ማንኛውም የግዛቱ ነዋሪ እንቅስቃሴ የሚይዛቸው ቀጠሮች አጠቃላይ ከቦታ ቦታ የሚደረግ ዝውውር በመንግስት እይታ ስር ሊሆን እንደሚገባ ና ይህም ለህዝቡና ለሀገሪቱ የጋራ ደህንነት ተብሎ የሚደረግ ነው ብለል የሃናን ግዛት የብሔረሰቦች እና ሃይማኖታዊ ጉዳዮች ኮሚሽን በበኩሉ ከመንግስት ጋር በጋራ መቆሙንና አዋጁን የሚያስነገረው ራሱ መሆኑን ገልጿል ነው የተባለው ህጉ ከክርስቲያኖች በተጨማሪ የእስልምና እምነት ተከታዮቹንም እንደሚያካትት ተነግሯል ከመተግበሪያው አጠቃቀም አንጻር አንድ ሰው በስማርት ሪሊጅን ላይ ፎርም ሲሞላ ሙሉ ስሙን ሃይማኖቱን ፆታውን የትውልድ አካባቢ ና ቀኑን ስራውን ቋሚ መገኛ ድራሻውን የመታወቂያ ቁጥሩን ሁሉ ማማላቱ ይኖርበታል ነው የተባለው ነገሩ የነጻነት ጣሞ የሚናፈቀው የአጡት ልት ነው አስብሏል ዘገባውን ስናዘጋጅ ክርስቲያን ሄርላይት ዶት ኮም እና ቻይና ሪፖርት የተባሉ ምንጮችን በዋቢነት ተጠቅመናል ውድ የህይወት ቲቪ ተመልካቾች እስካሁን አብሬያችሁ የነበርኩት እኔ ጽጌሬድ አለሙ ነበርኩ ከመላው የስቱዲዮ ባለማዎች ጋር ማንኛውም የዜና ጥቆማ ካላችሁ ከስር በምትመለከቱ ስልክ ቁጥር ልታደርሱ ትችላላችሁ የሳምንት ሰው ይበለን